ኬክ በፍጹም ሊሆን አይችልም። ትልቅ ራዲዮ ሆናል። ለሁሉም መልካም የልደት ዘፈን እንደምዘፍን ነገሪያቸው። ዓለም ላይ ካለው 7 ቢሊዮን ህዝብ 20 ሚሊዮን አንድ ቀን ይወለዳሉ። ስለወለድሽኝ አመሰግናለሁ። ውሸትሽ ከዚህ በኋላ ይሰራል ብለሽ ካሰብሽ ተሳስተሻል። ወይም እውነታውን ሲያውቅ ራሱን አረጋግቶ ወደ እኔ ይመለሳል። አታድርጊው። ይቅርታ አልኩሽ እኮ። ቃል ኪዳን ሰኔ 8 ይጀምራል በቃና